እንደምታዩት እንግዲህ በስተመጨረሻም 421 ሜጋባይቱን ወደ 48 ሜጋባይት ቀይሮልኛል። ሰላም ውድና የተከበራችሁ የዴቪንፎ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም ለእናንተ ይጠቅማልና ያስተምራል ያልኩትን አሪፍ መረጃዎች ወደ እናንተ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻው ድረስ ከኔ ጋር በመቆየት አሪፍ መረጃዎችን ማግኘት ይችላሉ። በዛሬው ቪዲዮአችን የምንመለከተው ዩቲዩብ ላይ ቪዲዮ አፕሎድ ስናደርግ ረጃጅም ፋይሎች ብዙ ጊዜ ይቆዩብናል። ማለት ለምሳሌ እኛ የምንለቃቸው ቪዲዮዎች የ1 ሰዓት ወይ የ2 ሰዓት ቪዲዮዎች ከሆኑ እነዚህ ቪዲዮዎች እንግዲህ ከ1 ጂቢ የበለጠ ቦታ የሚይዙ ፋይሎች ሲሆኑ እነዚህን ቪዲዮዎች ምንም ጥራታቸው ሳይቀንስ ከ1 ጂቢ እንዴት ወደ 250 ሜጋባይት በቀላሉ መቀየር እንደምንችል አሳያችኋለሁ። በጣም ቀለል ያለ መንገድ ነው። እስከ መጨረሻው ድረስ ተከታትላችሁ እኔም ማድረገውን በማድረግ 1 ጂቢ የሆነውን ፋይል ወደ 250 ሜጋባይት በቀላሉ መቀየር ትችላላችሁ ማለት ነው። አብዛኛው ጊዜ የተሻለ ቪዲዮ ኤዲት ለማድረግ እንሞክራለን። ነገር ግን ኤዲት ያደረግናቸው ቪዲዮዎች መጨረሻ ላይ የሚወጣው ፕሮዳክት ከ500 ሜጋባይት ወይ ደግሞ ከ1 ጂቢ በላይ ይሆንብናል። ይህንንም ከ500 ሜጋባይት ወይ ደግሞ ከ1 ጂቢ እንዲሁም ከዛ በላይ የሆነን ፋይል ደግሞ ዩቲዩብ ላይ ቪዲዮዎችን አፕሎድ ለማድረግ እንዲሁም ወደ ሌላ ሰውም ለመላክ በጣም እንቸገራለን። ኮኔክሽንም በጣም ያስቸግረናል፣ ምክንያቱም ፋይሉ ትልቅ ስለሆነ እንዲሁም ደግሞ ጊዜያችንንም በጣም ይወስድብናል ማለት ነው። ስለዚህ ዛሬ ደግሞ እነዚህን ቪዲዮዎች ምንም ጥራታቸውን ሳይቀንስ በቀጥታ በኤችዲ ጥራት ሪከርድ አድርገን ኤዲት ያደረግነውን ቪዲዮ ምንም ጥራቱ ሳይቀንስ በቀጥታ ከ1 ጂቢ ወደ ታች ወደ 150 እና ወደ 250 ሜጋባይት እንዴት በቀላሉ መቀየር እንደምንችል አሳያችኋለሁ። ዛሬ ማሳያችሁ አሁን በስልክ ነው። ቀጣይ ደግሞ የኮምፒውተር አፕሊኬሽን ካለው እሱን ፈልጌ ማሳያችሁ ይሆናል ማለት ነው። በመጀመሪያ ይሄ አፕሊኬሽን ቪዲዮ ኮምፕረሰር ፓንዳ ይባላል። ይሄን አፕሊኬሽን በቀጥታ ከፕለይስቶር ላይ ገብተን ዳውንሎድ ማድረግ ይጠበቅብናል ማለት ነው። በመጀመሪያ እዚህ ጋር ቪዲዮ ኮምፕረሰር ፓንዳ ብላችሁ ሰርች ታረጋላችሁ። እኔ አፕሊኬሽኑን አሁን ኢንስታል ስላደረኩት በቀጥታ ኦፕን አድርጌ አሳያችኋለሁ ማለት ነው። እናንተ እንግዲህ የዲስክሪፕሽን ቦክስ ላይ በማስቀምጥላችሁ ሊንክ ገብታችሁ ቪዲዮ ኮምፕረሰር ፓንዳን በቀጥታ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። አሁን ኦፕን አድርጌ ወደ አፕሊኬሽኑ ወደ ውስጥ ገብቼ ያለውን ነገር አሳያችኋለሁ ማለት ነው። አፕሊኬሽኑ እናንተ ለመጀመሪያ ጊዜ ስትከፍቱት የሚጠየቃችሁ አንዳንድ ፐርሚሽኖች አሉ። ፐርሚሽኑን አሎ የስ አሎ እያላችሁ ማለፍ አለባችሁ ማለት ነው። አሁን በቀጥታ ልክ እንደከፈታችሁት ምንድነው ይመጣላችሁ? ኮንቨርት ማድረግ የምትፈልጉትን ቪዲዮ ያመጣላችኋል። ለምሳሌ እኔ እዚህ ጋር የ421 ሜጋባይት ቪዲዮ ያለኝ ቀጥታ እሱን ነካለው። በመቀጠልም ኔክስት የሚለውን እጫናለሁ ማለት ነው። እዚህ ጋር አሁን እንግዲህ የተለያዩ አማራጮች ያመጣላችኋል። እነዚህ የአማራጮች ምንድናቸው? አሁን የተለያየ ለምሳሌ አሁን በ1080 በኤችዲ ጥራት ማድረግ ስትፈልጉ በ720 እንደዚህ ማድረግ ስትፈልጉ ወደ ታች ወርዳችሁ ነው ሳይዙንና ሪዞሉሽናቸውን የምትመርጡት። ነገር ግን እኛ አሁን የቪዲዮ ጥራት ሳይቀንስ ሜጋባይቱን ብቻ እንዲቀንስልን ስለሆነ ሳይዙ ብቻ እንዲቀንስልን ስለሆነ የምንፈልገው ምንድነው እዚህ ጋር የምናደርገው ፋይሉን ቀጥታ ወርታች ለመቀነስ ጀስት ኮምፕረሰር ነው የምትሉት። ላርጅ ፋይል ጀስት ኮምፕረሰር ነው የምታደርጉት። እሱም ሶስተኛ ላይ ያለውን ቀጥታ ትጫኑና ኮምፕረስ የሚለውን ትነካላችሁ ማለት ነው። አሁን ቀጥታ ምንድነው እንትን ማድረግ ይጀምራል ማለት ነው። አክሰስ ማድረግ ይጀምራል። ቀጥታ ቪዲዮውን ኮንቨርት እያደረገ ወደ ትንሽ ሜጋባይት ይቀይርልናል። የተወሰነ ደቂቃዎችን ጠብቀን በስተመጨረሻ 100% ሲሆን ቪዲዮአችን ይቀንሳል ማለት ነው። እንደምታዩት ቅድም 421 ሜጋባይት ነው። አሁን እንግዲህ መጨረሻ ላይ ያለውን ፕሮዳክት አብረን የምናይ ይሆናል።
እንደምታዩት እንግዲህ በስተመጨረሻም 421 ሜጋባይቱን ወደ 48 ሜጋባይት ቀይሮልኛል። በጣም አስገራሚ በሆነ መልኩ እንግዲህ በጣም ብዙ ሜጋባይቶችን ቀንሶ ወደ 48 ሜጋባይት ቀንሶልኛል። ምንም አይነት ቪዲዮውን ጥራቱን አልቀነሰም። ከታች እንደምታዩት በ1920 በ1080 ራሱን በ1920 በ1080 አድርጎ ነው ኮንቨርት ያደረገልኝ። እንግዲህ እንደምታዩት በጣም በአስገራሚ መልኩ ነው እንግዲህ ወደ 48 ሜጋባይት የቀየረልኝ። ቀጥታ እንግዲህ አሁን ኮንቨርት ያደረኩትን ቪዲዮ ከታች በኩል ሴቭ አረጋታለሁ ማለት ነው። ሴቭ ታረጉታላችሁ እናንተም ኮንቨርት ያደረጋችሁትን ቪዲዮ። በመቀጠልም እንግዲህ ፋይል ውስጥ ገብታችሁ ቪዲዮን ራሱ መመልከት እንችላለን። ቀጥታ እኔ እዚህ ጋር ጋላሪ ላይ ልግባና አሁን ኮንቨርት ያደረግነውን ፋይል በቀጥታ እንመልከተው ማለት ነው። እንደምታዩት እዚህ ጋር ኮንቨርት ያደረኩት ፋይል እዚህ ጋር አለ። እንደምታዩት እንግዲህ ምንም ጥራቱን ሳይቀንስ በቀጥታ ከ421 ሜጋባይት ወደ 48 ሜጋባይት በዚህ መልኩ ቀይሮልኛል ማለት ነው። በጣም አስገራሚ አፕሊኬሽን ነው። እንግዲህ አፕሊኬሽኑን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። እንዲሁም ዩቲዩብ ቻናል ላይ ቪዲዮ ፖስት የምታረጉ አፕሎድ የምታረጉ ሰዎች ብዙ ሜጋባይት ሆኖባችሁ ለመፖስት የተቸገራችሁ በዚህ መልኩ በቀላሉ ፖስት ማድረግ ትችላላችሁ ማለት ነው። እንግዲህ ይመቻችሁ። እንግዲህ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ከተመቻችሁ ደግሞ ዝም ማለት አይቻልም። ላይክ እያደረጋችሁ አበረታቱኝ። ቀጣይ ለምሰራው ቪዲዮ ይጠቅመኛል ማለት ነው። እንዲሁም በድጋሚ አዲስ የሆናችሁ ሰዎች ካላችሁ ለዩቲዩብ ቻናሌ ሰብስክራይብ አድርጋችሁ የደውል ምልክቷን ብትጫኑ በየጊዜው የምለቃቸውን አዳዲስ መረጃዎች እንዲደርሱ ይጠቅሞታል ማለት ነው። እንግዲህ ዛሬውን ቪዲዮ ወደ እናንተ ይዤላችሁ የመጣሁት ዳዊት ነበር ከዴቪ ኢንፎ። ቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።